ቴክኖሎጂው እያደገ ብዙ ነገሮችም ዲጂታላይዝ እየሆኑ መምጣታቸውን ተከትሎ ለስራም ሆነ ለግል ጉዳዮቻችን ብዙ ጊዜያችንን ኮምፒውተር ወይም ስልኮች ላይ ለማሳለፍ እንገደዳለን። እነዚህ ስልኮችና ኮምፒውተሮች ላይ በቀጥታ የምንመለከተው ብርሃን ደግሞ በውስጡ 7 የሚደርሱ ቀለሞች አሉት። ከነዚህ መካከል ብሉ ላይት የሚባለው የብርሃን አይነት በተለየ ሁኔታ አይን ላይ ጉዳት እንደሚያመጣ በዘርፉ የተደረጉ ጥናቶች ያመለክታሉ። በጨለማ እነዚህን ነገሮች በመንጠቀምበት ጊዜ ደግሞ ጉዳቱ ከፍ ይላል። በተለያዩ ሀገሮች ውስጥ በተጠናው ጥናት ከሞባይላችን የሚመጣው የብሉ ላይት አይናችንን ሊጎዳው ይችላል። የአይናችንን ስፔሻሊ የሬቲና ሴሎችን ሊጎዳ ይችላል። ጨለማው ስንቀመጥ የአይናችን ፒፕል የምንለው ዋይድ ነው የሚሆነው። ስለዚህ የምናገኘው ላይት በሙሉ ኮንትሮልድ ሳይሆን ነው ወደ አይናችን ወደ ሬቲናችን የሚሄደው። ስለዚህ እንደ በአጠቃላይ ኮምፒውተር፣ ሞባይል እንደዚህ ነገሮችን በጨለማ ውስጥ መጠቀሙ ሪኮመንድ አይደረግም ለረጅም ሰዓት። Bright Focus Foundation የተባለ ተቋም ይፋ ባደረገው መረጃ መሰረት በ2040 ከዚህ ጋር በተያያዘ 288 ሚሊዮን የሚሆኑ ሰዎች ተጠቂ ይሆናሉ። ወደኛ ሀገር ስንመጣም ቁጥሩ ቀላል የሚባል አይደለም። አንድ የአይን ሐኪም በቀን በአማካይ እስከ 4 ታካሚዎችን ሕክምና ይሰጣል። አንድ ነገር ላይ አፍጥጠን ስንቆይ የአይናችን የእንባ ስርዓት በትክክል ሪፊል ስለማያደርግ ብዙዎቹ የመቆርቆር፣ የማቃጠል፣ አይናቸው የመቅላት፣ አንዳንዶቹ እንደውም እንባም ነገር ያመጣባቸዋል። እና ይሄ ኮመንሊ በቀን ውስጥ 30 ሰው ብታይ አንድ 4-5ቱ እንዲህ አይነት ኮምፕሌንት ይዞ ይመጣል። ብዙ ጊዜ በተለይም ደግሞ በጨለማ ኮምፒውተርና ስልኮችን መጠቀም ከአይን መድረቅ ጀምሮ የሚያመጣው ጉዳት ቢኖርም ከፍ ሲል ደግሞ የአይናችንን ብርሃን እስከ ማሳጣትም ሊደርስ ይችላል። ብሉ ላይት ፕሮቴክተር የሌላቸው ሞባይሎችን በጨለማ ውስጥ ማየት ወይም በቀን ማየት ለብዙ ሰዓት ይሄ ብሉ ላይቱ ብሉ ስፔክትረም ላይት የምንለው የአይናችን የሬቲና ሴሎች ሊገላቸው ይችላል የሚል ጥናቶች አሉ። ዞሮ ዞሮ የአይንሽን የሬቲና ሴል የሚገል ከሆነ ወይም ደግሞ ዳሜጅ የሚያደርግ ከሆነ የአይናችን ማኪላ የምንለው ወይም ደግሞ አጣርተን የምናይበት እንትን ላይ ጉዳት ይደርሳል ማለት ነው። ያ የእይታ መቀነስን ሊያመጣ ይችላል። በጣም የከፋ ሲሆንም ደግሞ አይነ ስውርነት ሊያመጣ ይችላል። ጊዜና ሁኔታዎች ጊዜያችንን ከስልኮቻችንና ከኮምፒውተሮቻችን ጋር ሳንገናኝ እንድናሳልፍ እድል ባይሰጡንም የሕክምና ባለሙያው እንደሚያስረዱት አይናችንን ለጉዳት ሳናጋለጥ የምንጠቀምበት መንገድ ግን አለ። እንዲሁም የአይን መቆርቆርና ማቃጠል የመሳሰሉ ምልክቶችን ስናይ ወደ አይን ሐኪም በመሄድ አስፈላጊውን ክትትል ማድረግም ያስፈልጋል። እንግዲህ የሚመከሩ ነገሮች አሉ። አንድ ለረጅም ሰዓት አለመጠቀም ነው ማለት ተገቢ ሲሆን መጠቀም። ሁለተኛ አሁን ብዙዎቹ ላፕቶፖች፣ ብዙዎቹ ዘመናዊ ኮምፒውተሮች ወይም ሞባይሎች መጥፎ የላይት ወደ አይናችን የሚገባውን ብሎክ የሚያደርግ ወይም ፊልተር የሚያደርግ አፓራተስ አላቸው። ስለዚህ የምንጠቀማቸው ስልኮች ወይም ኮምፒውተሮች ወይም ላፕቶፖች ብሉ ፊልተር መኖር አለመኖሩን ቼክ ማድረግ አንዱ ነው። ሁለተኛው የሚመከረው እንደው በማታ ማየታችንም ካልቀረ ማየት ባለብን ዲስታንስ እንጂ እንደዚህ ወደ አይናችን በጣም አስጠግተን ባንጠቀመው ጥሩ ነው። ለሊት ከመጠቀም በብርሃን ባለበት መጠቀም የተሻለ ነው። አንዳንዴም እንደዚህ ዩቪ ፕሮቴክሽን ያላቸውን የአይን መነጽሮች አድርጎ መስራትም እንመክራለን ብዙ ጊዜ። ሌላው እንግዲህ አይናችንን ቶሎ ቶሎ ጭፍን ግልጥ በማድረግ አይናችን ድራይ እንዳይሆን ማድረግ ወይም ደግሞ ለዚህ የተዘጋጁ ጠብታዎች አሉ። ረጅም ሰዓት ብንጠቀም ከሆነ አይናችንን በዛ ማለስለስ ሊኖርብን ይችላል።